ውድ የሀበሻ ሮኬት ቤተሰቦች እንደምን አላችሁ? ዛሬ እኔና ጄ 16 ኤከርስ ላይ ተገኝተናል። 16 ኤከርስ እንግዲህ በዋናነት የሚታወቀው ሞዴል ሮኬቶችን ላውንች የማድረጊያ ፊልድ ነው። ማለት ምንም አይነት ሪስትሪክሽን የለውም። እዚህ አካባቢ እንደምታዩት ከሆነ ሰዎችም ሞዴል ፕሌኖችን ይዘው መጣው ቴስት እያደረጉ ነው ያሉት እና እኛም የራሳችን ሮኬት ይኸው እንግዲህ ይዘን መጣናል። ቴስት ለማድረግ መጣናል። ግን ሮኬታችን አንዳንድ ማይነር ሚስቴኮች አሏት። እንደኔ እምነት አሁን ባለበት ሁኔታ ይተኮሳል ብዬ አላስብም። ምክንያቱም የሞተር ማቀፊያው በጣም ከሞተሩ አንፃር ምንድነው የሚባለው ስላይድ አድርጎ መውጣት አቅም አለው ሞተሩ እና እኔ ሆልድ ያደርገዋል ብዬ አላስብም። አጠቃላይ ሮኬቱም ማለት ነው እንሞክረዋለን። ከሰራ አንድ ነገር ነው፣ ካልሰራ ግን ጣጣ የለውም። እንደገና አሻሽለን እንሰራታለን፣ ግድ የለውም። ለማንኛውም ወደ ሙከራችን እንሄዳለን። የመጀመሪያ ሙከራችን ነው የሚሆነው የምንጠቀመው ዲ ሞተር ነው። ዲ ሞተር እንግዲህ በጣም ወደ ላይ የመውጣት አቅም አለው፣ በጣም ፓወርፉል ነው። እንሞክረው። I'm ready. I'm ready. በልተኩሰው። 3 2 1
እሺ ጋይዝ እንግዲህ ዛሬው የሮኬት ሙከራችን ብዙም እንዳሰብነው አልሄድንም። እንደምታዩት ፊኖች ምናምን ነገር እንዳለ ተሳብረዋል። ያችን ትመስላለች እንግዲህ የዛሬው የሮኬታችን ሙከራ። በዋናነት ግን ያው ማቴሪያሉ ለአሁኑ ቴስት ሙከራ በጣም መጥፎ ማቴሪያል ነበር የተጠቀምነው። በዛ ምክንያት ደግሞ ያው ሮኬታችን ተቃጥላለች ማለት ነው። ስለዚህ ከዚህ በኋላ በ3D ሙሉ ለሙሉ ፕሪንቲንግ አድርገን ሮኬት መስራት አይቻልም ማለት ነው። ምናልባት አንዳንድ ፓርቶችን እንሰራ ይሆናል። ለምሳሌ ኤሌክትሮኒክስ ማቀፊያ፣ አንዳንድ ነገሮች አላ ጀስት በተለይም ከኤሌክትሪካል ከሞተሩ ጋር ማይገናኙ ነገሮችን እንሰራለን። ፊንም ልንሰራ እንችላለን እዚህ በኋላ ፊንም ችግር የለውም። ከዛ በተረፈ ግን ሙሉ ለሙሉ ሮኬቱን በ3D ፕሪንቲንግ መስራት ማለት አሁን ያለንበት ጥሩነቱ እንደምታዩት ግሪን ኤሪያ መሆኑ እንጂ ድራይ ግራስ ቢሆን ኖሮ ኢቨን እሳት የማስነሳት ቻንስ አለው እና እንደዚህ አይነት ነገር ሁለተኛ አንሞክርም፣ ምክንያቱም በጣም አደገኛ ነው። ያ እና እንግዲህ ዛሬው ሙከራችን ይሄን ይመስላል፣ የሮኬት ሙከራችን። እንግዲህ ማለት ለጊዜው ጀስት ድሮኖችን እያበረረ ነው። ያው እንግዲህ ድሮኖችን እያበረረ ነው። እዛ ጋር ድሮን እያበረረ ነው። በቃ ያው ለጊዜው እንግዲህ ይሄን ነው እየሰራን ያለ ነው። እዚህ ጋር እንደምታዩት ሞዴል ፕሌኖችን ሰዎች እያበረሩ ነው ያሉት።